አባቴ የእጁ አምጪልኝስ። ምግብ አብጥተሃል ነው? አዎ የእጁ አምጪልኝ። በጣም ጣፋጭ ጨው፣ በጣም አንሱታል። እስቲ ጨው አምጪልኝ። ያችን አጥንት ብላት አፈት አነቀኝ። ዋም ጭን ይዋ ያችን አጥንት ብላት ብላት ከፍትፍቱን ብላ ይመጣጫም ጭን ሽጂ ጫራስኩኔ ኦ ባታ ጫራስኩ ሃውስ ቢዝ እንደሚጣፍጥ ተቀሽ በስማ ጣታ አስቆረጥም። እስቲ ኪኒ ላምጣልክ? አዎ እንደው እዚህ ጋር ገብቶብኝ አጥሰሰ ላምጥልኝ። ያ ስቲኪኒው ግን ምንም አሸተ? የሆነ ነገር እየሰጠኝ ነው። ግን ምንድን ነው? በድሩ የእግሩ ጥፍሮች ጠነ ነገር ገብቶበት በስቲኪኒ እየጎረገረ እያወጣ አንቺ መርዛ! ይህ ጠንባታ የጎረጎረበትን ስቲኪኒ ነው አምጥተሽ ስጠሽኝ። ማን በቶ ማን ይቀራል? አንተም ትፋውና እኩሉ ነው። ሂጡጭልኝ አፊዳም አዳስ ቆረጥም አላላክም። አሁን ሆድ ባዶ ስለሆነ ጣትን ቆርጠው። ውጥልኝ ውጥልኝ!